ብዙ ሰው ፈረንጆች የአበሻ ምግብ ለምደዋል ከነገና አበሾች ብዙ ቢሮ የሚሰሩ ሬስቶራንት ድረስ ሄደው ከሚበሉ ፈጣን የሆነ ምግብ street food it's easy ወጣ ከቢሮ ገሰለም ሄድ ብዙ ባለ ታክሲዎች አሉ ብዙ የቢሮ ሰራተኞች አሉ ተማሪዎች አሉ so why not የኛን ምግብ በደንብ በሰፊው አናሳውቀውም so that was my motivation well ዋርካዛፍ ሁሌ አገር ቤት ሲሄድ ማየው ነገር ነው እና በጣም ደስ የሚለኝ ነገር ነው አንበሳ ደግሞ ብዙ ኢትዮጵያ የሚያውቅ ሰው ማንበሳ ያውቃል ምልህ it's just በቃ ለእኔ ማውቀው የነበረ ነገር ነው so I thought that was easy and it's beautiful on top of that I'm a Leo ለማንኛውም እስኪ ስለ ምግብሽ አስተዋውቂ ምን አይነት ምግብ ነው ያለ ምግብ በየአይነቱ አለኝ ቬጅተብል በየአይነቱ የስጋ በየአይነቱ አለ ዶሮ ወጥ አለ ምግቤ ሁሌ ጠዋት ጠዋት ፍሬሽ ነው የሚሰራ ለሊት 5 ሰዓት እንገባለን ኪችን ኩክ እናደርጋለን ወደዚህ እንመጣለን ወደ ምንቆምበት እንጀራ አለ እዚህ የሚጋገር እንጀራ አለ የኢትዮጵያ እንጀራ አለ most people they're allergy አላቸው celiac allergy so we have gluten free እንጀራ we try to make everybody happy we try to make everyone ከጀመርኩኝ አራት ቀኔ ነው ገና ያን Yes, and now አሁን ያለሁትን ብሉር እና ቸርች ነው አርብ ለታ ሌላ ቦታ ነበርኩኝ ሐሙስ ለት እዚህ ነበርኩኝ ብሉር እና ቸርች በጣም ብዙ ሰው ሪኩዌስት ስላደረገ ተመልሰን መጣን so it's been amazing I'm very grateful እግዚአብሔር ይመስገን amazing like it's such a pleasure ሁሉንም ሰው ማብላት they're so happy it's healthy you know vegetarian honk or meat lover honk hullu nagar and bota magnet it's amazing and hullum so desu lotra